ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ከኢቲቪስ ሚዲያ የሚተላለፍላችሁ መግባችን ነው። በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም፣ የእናታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳኑ በረከት ያላችሁ ያለን። እንግዲህ በርከት ላሉ ቀናቶች እና ሳምንታት እንዲሁም ወራት እንግዲህ በዚህ ሚዲያ ላይ የምናስተላልፈው መርሃ ግብራችንን በአንድም በሌላም ሳናስተላልፍ ቀርተናል። ያው እንደምታውቁት በተለይ በዚህ ባሳለፍ ነው እጅግ በጣም ተወዳጁ እና የበረከት ጾም በእውነት የእመቤታችን የቅድስት ድንግል ማርያምን የፍልሰታን ጾም አስመልክቶ ቤተክርስቲያን አገልግሎት ስለነበረ በዛ ምክንያት አንዳንድ መረጃዎቹን ወደ እናንተ ወደ ቲክቶክ እና ፌስቡክ ላይ እንዲሁም ዩቲዩብ ላይ በጽሁፍ ከማስቀመጥ በዘለለ እንደዚህ ወተን አልተነጋገርንም። በጣም በርካታ ነገሮችን ካለፉ በኋላ ለመታዘብ ሞክሬያለሁ። እኔም ያው በተለይ ኢትዮጵያ ውስጥ አጀንዳ ተቀባዮች በጣም እየበዙ ናቸው። አሁን ባለንበት ወቅትና ሰዓት ላይ ያን አጀንዳ ይቀበሉና በዛ አጀንዳ ላይ ተጠምደው በአንድም በሌላም ዛሬ ህዝብ ይከተለናል፣ ህዝብ ይመራናል፣ ወይም ደግሞ ህዝብ ፎሎ ያደርገናል በቲክቶክ፣ በዩቲዩብ፣ በፌስቡክ እንደዚሁም በተለያዩ ድረገጾች ላይ ያሉ አካላት እየተጠቀሙበት ያለውን መንገድ ስናይ አንድ አጀንዳ ይሰጣቸዋል፣ ያን አጀንዳ ይዘው ይጮሃሉ። ነገር ግን ደግሞ የብልጽግና መራሹ መንግስት እንግዲህ አሁን ባለንበት ወቅትና ሰዓት ከትላንት እጅግ በጣም በከፋ መንገድ የአምባገነንነቱን ሂደት በግልጽ እያሳየ ያለበት አይነት መንገድ ነው። የፈለገውን ያፈርሳል፣ የፈለገውን ይቀጣል፣ የፈለገውን ያስራል፣ የፈለገውን ይገላል። በአጠቃላይ በኢትዮጵያ ውስጥ መብት ወይም ደግሞ ህግ አለ ወይ ብሎ ለመናገር እጅግ በጣም በሚከብድ ሁኔታ የኑሮ ውድነት ያጎበጠው ህዝብ ላይ መከራንና ግፍን እየበዛበት ያለበትን አይነት መንገድ እያየን የተመለከትን ያለ ነው። እጅግ በጣም በሚያሳዝን መንገድ ህግን ጠንቅቆ ሳይማር በህገ ልቦና ከአባቶቹ የወረሰውን በህግ አምላክ ሲባል ወይም ደግሞ ሽማግሌ ተው ሲል የሚተወው ትውልድ ዛሬ በአደባባይ እየሆነ ያለውን ነገር ስናይ ማንም ማንን የማይሰማበት አይነት መንገድ ደረጃ ላይ ደርሰናል። የህግ የበላይነት ወይም ደግሞ ፍትርት የምትባለው ነገር የሌለችበትን መንገድ አይተናል። ለጆሮችን እጅግ በጣም በሚቀፍና በሚያሳዝን መንገድ የምንሰማቸው ነገሮች እጅግ በጣም ያሳዝናሉ። እንደ አንድ አማኝ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለውን ግፍና መከራ ከቀናት ውስጥ እየጨመሩ ከመምጣታቸውን ባሻገር በአንድም በሌላ በቃ ይሄ ጠባቂ የሌለው ቤት ዛሬ በሰውኛው ሰዎች ጥበቃ ይቀጥራሉ። እግዚአብሔር የሾማቸው ለዚህ ህዝብ መንጋ አድርጎ የመረጣቸው ጳጳሳትም እጃቸውን አፋቸው ላይ በመጫን የሚመለከታቸውን ባለድርሻ አካላት ዝምታን በመምረጥ ብንናገር ፖለቲካ ይሆንብናል፣ ብንናገር መንግስት ያዝንብናል፣ ብንናገር መከራ ይደርስብናል በማለት በየትኛውም ወገን ላይ ዝምታን መርጠው የእግዚአብሔር ቤት እየተደፈረ ያለበት መንገድ፣ ካህናት በመቅደስ ውስጥ የሚገደሉበትን አይነት መንገድ አይተናል። ባሳለፍነው ሱባኤ ውስጥ እጅግ በጣም አሰቃቂ የሆኑ ግድያዎችንም ተመልክተናል፣ ሰምተናል። እጅግ በጣም በሚያሳዝን መንገድ በተለይ በአርሲ ውስጥ የምንሰማቸው የግድያ ሁኔታዎች ዛሬ የተጀመሩ አይደሉም። ይህ ደም መፍሰስ፣ የካህናት ደም መፍሰስ፣ የምዕመናን ደም መፍሰስ፣ ቤተክርስቲያን መቃጠል፣ መዘረፍ ዛሬ የተጀመረ አይደለም። ይህንን ሀገር የሚመራው ማን ነው? ለምንድን ነው ይህ ሁሉስ ደም ሲፈስ ዝም የሚባለው? የእኛስ አባቶች እግዚአብሔር የሾማቸው እግዚአብሔር የመረጣቸው ዛሬ ቤተክርስቲያኒቷን እንዲመሩ የተሾሙ አባቶች ለምንድን ነው ዝምታን የመረጡት? መናገርስ ለምንድን ነው የሚሸማቀቁት? የሚኖሩት ስንት ጊዜ ነው የሚኖሩት? የእድሜያችን አጋማሽ ኖረናል። ከዚህ በኋላ የሚጠብቀን ምንድን ነው? በጣም ብዙ ሰዎች ይናገራሉ። እናንተ ያላችሁት ውጭ ነው፣ እናንተ ያላችሁት እዚህ ቦታ ነው፣ እነሱ ያለባቸውን እሳት አታውቁም። እውነት ነው፣ በብዙ ፈተና ውስጥ ሊኖሩ ይችላሉ። ፈተናቸው ግን ምንድን ነው? ነው አት ኢንድ ኦፍ ዘ ዴይ እነሱ በቃ በቤተክርስቲያን ላይ እየደረሰ ያለው ግፍና መከራ ይብቃ ብለው ቢናገሩ ሊደርስ የሚችለው ነገር ምንድን ነው? መታሰር፣ መገደል፣ መቁሰል፣ መመታት። ከዚህም በላይ ስለ ስሜት ሆናላችሁ የሚል የመጽሐፍ ቅዱስ ቃል የለም ወይ? ግንስ ይሄ ነገር ቢናገሩ ይሄ ነገር ይደርስባቸዋል ወይ? ይሄ ነው እጅግ በጣም በሚያሳዝን መንገድ ባሳለፍነው ሱባኤ ወቅት ቅዳሴውን አቋርጠው እንዲወጡ፣ ቅዳሴው እንዲታጎል፣ ምዕመናኑ ወደ ቤተክርስቲያን እንዳይመጣ መንግስት ሁን ብለው ሰራዊቱን አስገብተው
የካምፕ ምሽግ ያደረገውን ቤተክርስቲያን በቴሌግራም ገጻችን ላይ መጻፋችን ይታወቃል። በሰሜን ሸዋ ዞን በሚዳ ወረዳ ሬማ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ላይ እንግዲህ ባብይ ሰራዊት ተወሮ እርኩሰት እየተፈጸመበት እንዳለ መረጃ ማቅረባችን ይታወቃል። ይህንን ጉዳይ የሚመለከታቸው ባለድርሻ አካላት ወጥተው ኦኬ ነገሩ አንድ ቀን የተፈጸመ ሁለት ቀን የተፈጸመ ከዛስ በኋላ ምን ሆነ? ማንንም ደፍራ ይናገር ምን? ማንንም ደፍራ ይናገር? ንባራዊ ሁኔታው ግን እውነት መሆኑን ግን ቦታው ያሉ ሰዎች አረጋግጠውልናል። በጣም በሚያሳዝን መንገድ እንግዲህ ነሐሴ 6 ቀን 2016 ዓ.ም የቤተክርስቲያኑን አስተዳዳሪ በማሰርና ካህናቱና ዲያቆናቱ ምዕመናኑን በማባረር የሱባኤውን ቅዳሴ እንዳያከናውኑ በማገድ ጭምር በቤተክርስቲያን የሚገኘው ተራራ ላይ በመሆኑ ሰራዊቱ ለመሸሽ ይፈልገዋል፣ የቤተክርስቲያኑን ጸበል ገዳም ደግሞ ለሰራዊቱ ውሃ ማቅረቢያ እንጠቀምበታለን በሚል በቤተክርስቲያኒቱን ተቆጣጥሮ ቅጥር ግቢ ውስጥ አጸያፊ ነገሮችን ሲፈጽሙ እንደነበረ በቴሌግራም ገጻችን ማካፈላችን ይታወቃል። በአንጻሩ ደግሞ በተለያዩ ቦታ ላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ባለችበት ቦታና ስፍራ ይሄ ሱባኤ እጅግ በጣም በደመቀ ሁኔታ በውጭም በሀገር ውስጥም እጅግ በጣም በሚገርም እና በሚደንቅ ሁኔታ ብዙዎች ከእግዚአብሔር ጋር ቀርበው እግዚአብሔርን ያመሰገኑበትን ጊዜ ደግሞ አንረሳው። በዚሁን ሰዓት ደግሞ የተለያዩ አጀንዳዎች እየሰጡን ደግሞ ልባችን ተከፍሎ በዚህ አጀንዳ እንድንወጠር ደግሞ የተደረግንበትን አይነት መንገድ በጣም ብዙ ነው። ዛሬ እንግዲህ በዓሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን። በአንድም በሌላም በያለንበት አካባቢ ላይ እጅግ በጣም በደመቀ ሁኔታ በዓሉን አክብረናል። አንድ ግን የታየ ክስተት እንደነበረ እዚህ ላይ ላሳያችሁና ምናልባት እዚህ ላይ እንደምታዩት እና እንደምትመለከቱት ምን አለበት የሚል ርዕስ ሰጥቻለሁ። ሚዲያው የፈጠረው ተጽዕኖ ማለት ነው። አሁን በተለይ በሶሻል ሚዲያ ላይ እየተንቀሳቀሰ ያለ ነገር ነው። አስገራሚና ድንገታዊ ቅጽበታዊ የሆነ ያልተለመደ ባዕድ ነገሮች ናቸው የተከሰቱት። እነዚህ የምታዩቸው አንድን ሰው ሞቶ ጋሬዛ ተሸክሞ እንደሚሄድ ወይም ደግሞ አጎበር እንደሚያዘው ያለ አይነት ነገር ሴቶች ሳይቀሩ የተሳተፉበትን ሂደት አይተናል። እመቤታችንን ከፍ እናድርጋት፣ በከፍታ ላይ እናሳያት የሚል መርህን አንግቦ የተያዘበት አካሄድ ነው። ምናልባት ይህንን ያነሳው ይህንን ጉዳይ የፈጠረው አንድ ሁላችሁም የምታውቁት ያያዘ ልደታ የሚባል ልጅ እንግዲህ የማይገባበት ቦታ የለም። በመንፈሳዊ ህይወት ውስጥ ቤተክርስቲያን አካባቢ ላይ ይመለከተኛል በማለት የተለያዩ ነገሮችን የሚያደርግ ልጅ ነው። ዘፋኞችም ደግሞ መጡ ወይም ደግሞ ዘፋኝ መጣ ወይም ደግሞ ከላይ ጭፈራ ተደረገ በሚባልበትም ሰዓት ላይ የሚሳተፍ ሰው ነው። ከአርቲስቶች ጋርም እንደዚሁ የተለያዩ ነገሮች ላይ እንግዲህ በሶሻል ሚዲያ ላይ እናየዋለን። በተለይ በቤተክርስቲያን ዙሪያ ላይ ለቤተክርስቲያን ተቆርቋሪ ተብለው ወይም ከሚነገርላቸው ሰዎች መካከል ውስጥ ተርታ ለመመደብ የሚደክም ወንድም ነው። እኔ ፐርሶናሊቲውን አልተችም። በፐርሶናሊቲ ጉዳይ ላይ ምንም ነገር የለኝም። ምናልባት ይህንንም ነገር ያደረገበት ወይም የተነሳሳበት በቅን መንፈስ በቅን ልቦና ያለውን ነገር ለማሳየት ሊሆን ይችላል፣ ካለመማር ሊሆን ይችላል፣ አጠገቡ ያሉትን ሰዎች ሊቃውንት የተባሉትን የቤተክርስቲያን ሰዎች ባለማማከር ሊሆን ይችላል። ያማከሩትን ሰዎች ደግሞ ችግር የለውም ብለውት ሊሆን ይችላል፣ ወይም ደግሞ ምን አለበት ብለውት ሊሆን ይችላል፣ ምንም ችግር የለውም ብለውት ሊሆን ይችላል። በአንጻራዊ ግን የሄደበትን ርቀትንና ከዛ በኋላ የተፈጸመውን ነገር ግን ማየት ግልጽ ያስፈልጋል። ምክንያቱም እንዲህ አይነት ነገሮች እየተለመዱ ከመጡ በኋላ አንዳንድ ጊዜ ከመለመድ አንጻር የተነሳ ስርዓት የሚሆኑበት አይነት ሁኔታ አለ። በተለይ በዚህ መንግስት ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷ እንዲጎድፍ ወይም ደግሞ ስርዓቱ እንዲበላሽ በማንኛውም መንገድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደምቃና አብባ ከፍ ብላ እንዳትታይ የሚሆንበትን አይነት መንገድ በአንድም በሌላም እያየን ያለንበት መንገድ ላይ ነው። ምንም የማንክደው ሀቅ ነው። እንደምታዩት በጦርነት ምክንያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተሰበረውን ስብራት ማንም ሊጠግነው የማይችለው ስብራት ነው ዛሬ የተሰበረው። ሰሜኑ እንደምታዩት አማራው ከትግሬው፣ ትግሬው ከአማራው ጀርባና ፊት የሆነበት መንገድ ይሄ ጀርባና ፊት የሆነበት መንገድ ለሱ ጠቀመው ማለት ነው። አማራ ክልል ላይ እየተካሄደ ያለውን ጦርነት ተመልከቱ። ይሁት ሰዎች በነፃነት ወጥተው ማስቀደስ፣ ማመስገን፣ እግዚአብሔርን ማምለክ የማይችሉበት አይነት መንገድ ወጣ ሲሉ አስክሬን መንገድ ላይ ተረፍርፈው የሚታይበት አይነት ነገር በተለይ ባህር ዳር አካባቢ ላይ የምንሰማቸው የምናያቸው ነገሮች እና እስከ መቼ ድረስ ነው እንዲህ አይነት ነገሮች የሚቀጥሉት? እስከ መቼ ነው ሀገራችን ኢትዮጵያ አኬልዳማ የደም መሬት ሆና የምትቀጥለው? እስከ መቼ ድረስ ነው ወንድም ወንድሙን እየገደለ የሚቀጥለው? በእንደዚህ አይነት የሚገኝ ፖለቲካ እስከ መቼ የት ድረስ ለመድረስ ነው? ዝንተ ዓመት ነው የምንኖረው። በጣም በሚያሳዝን መንገድ የዚህ ሁሉ ዓላማ መሰረታዊ ዓላማ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማዳከም
ማድረክን ብቻም አይደለም ኢትዮጵያ ኦርቶዶክስ ቤተክርስቲያን አከርካሪውን ሰብራለን ያለ ቀድሞ አሁን ደግሞ ለአገልግሎት አትመችም ለብልጽግና አገልግሎት እንቅፋት ናት በሚል መሪ ላይ አስቀምጦ የሚንከሳቀስ መንግስት በዚህ ጉዳይና በዚህ ሰዓት እንዲህ አይነት ነገሮችን አምኖ ለመቀበል እያቀስ ያለን ነገሮችን ሁሉ የተለማመርናቸው የተለማመርናቸው ነገሮች ሁሉ ህግ ሆነው የተለማመርናቸው ነገሮች ሁሉ በምን አለበት መንገድ ዛሬ ደረስንበት ደረጃ ላይ ደርሰናል። ስለዚህ እነዚህ ልጆች ወይም ደግሞ ይሄ ልጅ ያያ ዘለድታ የተባለው የዚህ ነገር ጠንሳሽ ሰሞኑን በቅርቡ የሆነ ነገር ይዤ እመጣለሁ ብሎ በድረገጹ ላይ የጻፈበትን አይነት መንገድ ለማየት ሞክሬያለሁ። ሰዎች ከላኩልኝ በኋላ በጥልቀት ለማየት ሞከርኩኝ። ይህ ሰው በጣም በሚገርም ሁኔታ ከሁለት ቀን በፊት ማለት ነው ነሐሴ 16 ለቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል የሚሆን ትንሽ የበረከት ስራ አለኝና ፍቅር ይበዛላችሁ በውስጥ ነው ይላል። ይሄንን ድረገጹ ላይ ማየት ትችላላችሁ። ምናልባት ወይ እዚህም ላይ ላሳያችሁ ይችላልው። እንዲህ አይነት ጥሪዎች ካደረገ በኋላ እንግዲህ ጥሪውን ያቀረበው ለምእመናን ወይም ደግሞ ለሚመስሉት ሰዎች ነው። ለሚመስሉት ሰዎች ጥሪውን ካቀረበላቸው በኋላ ምንድነው የሆነው የሚለውን ነገር እስኪ እንመልከተው ነው። ይሰው ይሄው እዚህ ጋር ላሳያችሁ። እዚህ ጋር እንዲህ ብሎ አስቀምጦት ነበር። ያው እንደምታዩት ያው ስክሪን ላይ አላላችሁ እንግዲህ እንደምታዩት ይሄንን ጥሪ ነው ያስቀምጣላችሁ። ነሐሴ 16 ለቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል የሚሆን ትንሽ የበረከት ስራ አለኝ ይላል። ፍቅሩ ይበዛላችሁ በውስጡ ነው ይላል። ይሄ የበረከት ስራ ምንድነው ነው? አንዳንድ ጊዜ ምንም አይመስለንም ብለን ሰዎች ስለሚከተሉን ወይም ደግሞ ሰዎች እኛን ፎሎ ስለሚያደርጉን ሚሊየን ሰው ሊከተል ይችላል። በቅርቡ ያሳለፍነው ናይታቸዋል። አሁን ትናንትና ነው ምናምን ነገር ሳይ ነበር በጣም በሚገርም ሁኔታ ኢትዮጵያ አየር መንገድ ውስጥ ገብቶ እየቀረጸ ላይፍ 27,000 ሰው እያየው ነው። አንድ ነገር እኔን አታደርጉኝም ብሎ ሲመጻደቅ የነበረ አንድ ቲክቶከር የሆነውን ነገር የተፈጸመውን ነገር አይተናል። 27,000 ሰው 1.2 ሚሊዮን ሰው ቢከተለው ይሄ ሰውዬ ከጎን የቆመለት ሰው ማን ነው? አይ መታሰር የለበትም ያለ ሰው ማን ነው? ፍትህ በሌለበት መንገድ ላይ ይሄ እንግዲህ ምድራዊው ነው። አንዳንድ ጊዜ ተከታይ አለኝ እኔ የፈለግኩትን አድርጋለሁ በሚል የቤተክርስቲያኒቷን ስርዓትና በአድ የሆኑ ነገሮችን በማድረግ ሊመጣ የሚችለውንም ደግሞ መቅሰፍትን በረከት እናገኛለሁ ብዬ መቅሰፍትም ሊመጣ የሚችልበትን አይነት መንገድ ማሰብ ያስፈልጋል። እንዲህ አይነት ነገሮችን ስናደርግ ደግሞ አንዳንድ ጊዜ ማማከርም ያስፈልጋል፣ ማወቅም ያስፈልጋል። ምንድን ነው ለምሳሌ የምናከብረው በዓል ምንድን ነው? ይህ ሰውዬ ለምሳሌ እንደምታዩት በጣም በርካታ የምትመለከቱት የኪዳነ ምሕረት ስዕል ነው። በኪዳነ ምሕረት በዓል ላይ የተካሄደ ነው። ልክ እንደ ታቦት ቤተክርስቲያኑን ሁሉ ቦታ ልቀቁላቸው እየተባለ በፕሮግራም መሪው ከቲክቶክ የተላኩ ምክል መልክተኞች ናቸው እየተባለ በሚነገርበት አይነት መንገድ ለህሊና እጅግ በጣም በሚያደም እነዚህ ሰዎች ትኩረትን ለመሳብ አሊያም ደግሞ ለመታየት እንዲህ ማድረጉ ለመባል ሊሆን ይችላል። ይሄ ምናልባት ቅንነትም ሊኖረው ይችላል፣ አለማወቅም ሊሆን ይችላል። ነገር ግን እኔ አንድ ማላምንበት ነገር ምንድነው፣ አንድ ነገር አንስተን አንድ ነገር ስናደርግ ብዙ ጊዜ እኛ ኢትዮጵያ ውስጥ የሚሆኑት ነገሮች ምንድናቸው? ነገሮችን ሁሉ ከፖለቲካ ጋር ያያይዙታል። ከፖለቲካ ጋር ይሄ አጀንዳ ስላለው ነው፣ ይሄ እንዲህ ስላለው ነው። እንደዛ አይነት ነገሮች ባይለመዱ ጥሩ ነው። አጀንዳ ኖሯቸው የሚፈጸሙ ነገሮች አሉ፣ ለአጀንዳ ግብአት የሚሆኑ። ነገር ግን እዚህ ጋር ግን ይሄ ከምንም ከፖለቲካ ጋር የሚያገናኘው ምንም ነገር አለ ብዬ አላስብም። በቅንነት ካለማወቅ ካለመማር ወይም ደግሞ ምን አለበት ይሄን ብናደርግ ምን ችግር ምን አለበት የሚል የልብ የልብ የሚሰጥ የሚከተል አይዞ የሚል ላይክ ሼር የሚያደርግልህ ኮሜንት የሚሰጥ ሰው የሚሰጥ ተስፋ አንዳንድ ጊዜ ማንነትን ከፍ ያደርግና ያስቀምጠልና አንተ ብቻ ወሳኝ ትሆናለህ። የሚያማክርህን ሰው ከስር ያለ ወይም ከጎን ያለን ሰው ላለመስማት ጆሮን ትደፍናለህ ማለት ነው። እና እንዲህ አይነት ነገሮች የሚከሰቱበት አይነት ነገሮች አሉ። እና ይህ ሰው ከዛ ኪዳነ ምሕረት የእረፍት እናት ሰላም። እንደምታዩት እንግዲህ እየሰራ ዲኮር አድርጎ ነው። ይኸው እዚህ ጋር ያወራል። እንግዲህ ስሙት። ትግዳሉ የተባለላት እናታችን ኪዳነ ምሕረት ነሐሴ 16 2016 ይህንን ድንቅ ነገር ይሰራልን ወንድማችን ፈሌ ነው። እንደምታዩት እድሜ ይስጥልን፣ እግዚአብሔር አምላክ ይጠብቅልን። እንደ ልጇ ሞት ያላስቀራት
በልጁ ኃይልና ስልጣን የተነሳች ኪዳነ ምህረት ትንሣኤዋ ነውና ይህን ትንሣኤ ይህን ፕሮግራም አዘጋጅተን ከፍ አድርገን ወደ እንጦጦ ኪዳነ ምህረት ዘንመጣለን። ይሄ ላደረገን ወንድማችን በጣም ነው የምናመሰግነው። ኪዳነ ምህረት አስራት ሀገሮች ኢትዮጵያን ጠብቂያት፣ እናመሰግናለን። አንዳንድ ጊዜ ምንም የቤተክርስቲያን አይነት እውቀት ሳይኖረን ይቀርና በቤተክርስቲያን ስም ሊሆን ይችላል የቤተክርስቲያን ተቆርቋሪ፣ የሀገር ተቆርቋሪ፣ ለተቸገሩ ተቆርቋሪ በሚል መንፈስ የምናገኛቸው እውቅናዎች ያስቱናል። ከአንደበታችን ጀምሮ ከምንናገረው ለምሳሌ አሁን የኪዳነ ምህረትን በዓል ነው የምናከብረው ይላል። አሁን ለምሳሌ ነሐሴ 16 የሚከበረው እና የካቲት 16 የሚከበረው በዓል ይለያያል፣ ሪፕሬዘንት ሲደረግ ማለት ነው። ለምሳሌ አሁን የካቲት 16 ላይ ቃል ኪዳን የተቀበለችበትን እናከብራለን። አሁን ይህንን ስዕለ አድኅኖን ስታዩ ስትመለከቱት ሪፕሬዘንት የሚያደርገው የትኛውን በዓል ነው? ስለ እርገቷ ካወራ የእርገቷን በዓል ሪፕሬዘንት ሊያደርግ የሚችል ስዕለ አድኅኖዎች አሉ። እና እነዚህ ከነዚህ ጀምሮ ነው የሚመጣው ያለማወቅ ስሜታዊ ዝም ብሎ በቃ በግብተኝነት የሚደረጉ ነገሮች ናቸው እንደዚህ አይነት ነገሮች። እና እነዚህ ነገሮች ነገ ሊፈጥሩ የሚችሉት ነገር ምንድን ነው? ዛሬ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመራት አካል ወይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ አባቶች እነዚህ ሰዎች ራሳቸውን የቻሉ ሀገርና መንግስት ከመሆን አንጻር የተነሳ በጣም ብዙ ተከታይ ስላላቸው እነዚህን ሰዎች ናቸው እነዚህ አባቶች ራሳቸው እባክዎት አስተዋውቁልን ብለው የሚጠይቋቸው ደጅ የሚጥኗቸው ሰዎች ናቸው። እነዚህን ሰዎች መናገር እነዚህን ሰዎች ትክክል አይደሉም ማለት ምናልባት በጣም ትልቅ ነገር ሊሆን ይችላል። ምን ይላል? ይኸው የድካማቸው ውጤት ይህን መስሏል ማለት ነው። በጣም ደስ ይለኛል። እንግዲህ ይህ ሰው በጣም በሚገርማችሁ ሁኔታ አላማው ዋናው መሰረታዊ አላማው እመቤታችንን ከፍ ማድረግ ነው አለ። ወደ ላይ ከፍ ማድረግ ነው። ግን እመቤታችንን ከፍ ማድረግ ወይም ደግሞ ከበዓሉ ረድኤት በረከትን ማግኘት የምንችልባቸው በጣም በርካታ መንገዶች ሊኖሩ ይችላሉ። እነዚህ ናቸው ወይ ነው ጥያቄው። እነዚህ ናቸው ወይ እውነት በዚህ መንገድ ነው ወይ ሰው በዚህ መንገድ ሄዶ ነው ወይ ያልተደረገ ወይም ያልተባለ ልምድን አድርገን የምንይዝበት አይነት መንገድ እንዲህ አይነት አስተምሮ አላት ቤተክርስቲያናችን። በህዝብ አደባባይ ፊት እንደዚህ አይነት ትኩረትን ለመሳብ በሚደረግበት ሁኔታ ላይ አላት ወይ? እንደነዚህ ይህንን የሚያደርጉት እነማን ናቸው? እንመጣበታለን። ነገር ግን ከዚህ ጋር ተያይዞ ምናልባት ብዙዎቻችሁ እንድታውቁት ምረዳ በመጽሐፍ ቅዱስ ውስጥ የተጻፈ ኃይለ ቃል አለ። በተለይ የጥበብ አባት ጠቢቡ ሰለሞን ሲናገር መጽሐፈ ምሳሌ ላይ ምዕራፍ 22 ቁጥር 28 ላይ አባቶች የሰሩትን የቀድሞውን ድንበር ምልክት አታጥፋ ይላል። አባቶች የሰሩትን የቀድሞውን የድንበር ምልክት አታጥፋ ይላል። አባቶቻችን ስርዓትን ሰርተውልናል። አባቶቻችን ቀኖናንና ዶግማን ሰርተው በትውፊት እስከ ዛሬ ላለንበት ደረጃ ወደፊትም ለሚመጣው ትውልድ የሚተላለፍ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእድሜ ባለጸጋ ከመሆኗ አንጻር የተነሳ ታሪካዊት፣ ብሔራዊት፣ ጥንታዊት መሆኗን የሚያሳይበት ዋናው ዓላማ ይህንን ትውፊቷን ይዛ በመምጣት ነው። ትውፊቷን ይዛ በመምጣት ነው። ዛሬ የመጡ ልክ እንደ እንግዳ አዳራሽ መታደስ አለበት፣ መቀየር አለበት፣ ይሄ መደረግ አለበት የሚሉት በጣም በርካታ ሰዎች የሚያነሱት ነገር ሊኖር ይችላል። ከዚህም አንጻር ይህንንም ለሚመለከታቸው አካላት ማደስ ያለባቸው መስተካከል ያለባቸው በጣም በርካታ ነገሮች ሊኖሩ ይችላሉ ብለው እንኳን ቢታመን ይህም ነገር ሊፈጸምና ሊከወን የሚችለው በአባቶች ነው ወይም ደግሞ በሲኖዶሱ ነው። ምንድን ነው ጠቢቡ ሰለሞን ያለው? አባቶች የሰሩትን የቀድሞውን ድንበርና ምልክት አታጥፋ ይላል። ምልክት የተባለው ምንድን ነው? ስርዓቱ ነው፣ ትውፊቱ ነው። ምልክት የተባለው እንዲህ አይነት ትውፊት ቤተክርስቲያናችን የላት። እንዲህ አይነት ትውፊት ቤተክርስቲያኒቷ የላት። ይሄ ድንገት ደራሽ የመጣ ነው። ምልክት የተባለው ስርዓትና ትውፊት ነው። ድንበር የተባለው ደግሞ ሃይማኖት ነው። ራሱን የቻለ ድንበር አላት፣ ማንም የማይጥሰው ማለት ነው። ሃይማኖትን መጣስ የለብንም። ስለዚህ አባቶች የሰሩትን የቀድሞውን የድንበር ምልክት አታጥፋ ማለት የሃይማኖትን ስርዓት አታጥፋ፣ የሃይማኖትን ምልክት አታጥፋ፣ የሃይማኖትን ትውፊት አታጥፋ ማለት ነው። አሁን ግን ምን እየሆነ ነው እየተደረገን ያለው? የጥምቀት በዓል በምታዩበት በምትመለከቱበት ሰዓት ላይ ማይጠንት ይዘው ማጠን ያለባቸው እነማን ናቸው? ካህናት ናቸው። ዲያቆናት እንኳን ማጠን አይደለም፣ ከላይ እንኳን መያዝ አይችሉም። ከእንደዚህ ይዘው ነው የሚያከብሩት ለቄሱ። ዛሬ ግን እንግዲህ ወጣቶች ይሄ ማጠኛኛ በሀረር ግርጊራ እንለዋለን እና
በዛ ይዘው ምድ እንደ መድጃ ያለ ነገር በዛ ተደርጎ ወጣን እየተጨመረ እንደዚህ ያጠሩ ይላል። የምናያቸው ነገሮች ሁሉ እጅግ በጣም በጣም ገራሚ የሆኑ ነገሮች ከቅርብ ጊዜ ወዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን የመድረክ ዝግጅት ላይ የሚካሄዱት ቤተክርስቲያን ላይ የቤተክርስቲያኑ ይዘት የቤተክርስቲያኑ ምንነት ባዕድ ነገር ጨምረውበት እጅግ በጣም በሚገርም ሁኔታ የጭፈራና የክለብና የሰርግን ዲኮር በሚመስል መንገድ ተሸፍነው የምናይበት አይነት አጋጣሚ ይችላል። ለእነዚህ ሁሉ ተባባሪዎች የሆን ነው እኔ ሙሉ በሙሉ እነዚህ ልጆች ስህተት ናቸው ብሎ ለመናገር ብቻ ሳይሆን ለእነዚህ ሁሉ ተባባሪ የምንሆነው እኛው ራሳችንን ስህተት ፈጻሚዎች ሆነ እኛን አይተው ተመልክተው የሚሄዱበት አይነት መንገድ ላይ አለ ማለት ነው። ስለዚህ ዛሬ እዚህ ላይ ደርሷል ማለት ነው። ነገ ጠዋት ደግሞ ታቦት በሚወጣበት ሰዓት ላይ ታቦቱ ከጎን ሄዳል። እነሱም ደግሞ ሌላ የራሳቸው ታቦትን አሰርተው ሊሄዱ ይችላሉ ማለት ነው። ዝም ከተባለ በእንዲህ አይነት ነገሮች ሁሉ እየተጣሱ የሚሄዱበት አይነት ነገር አለ ማለት ነው። ብራንም ቅዱስ ጳውሎስ በዕብራውያን መልእክቱ ሲናገር እንዲህ ብሏል፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ይላል። የኑሯቸውን ምፍ እየተመለከታችሁ በእምነት መሰሏቸው ይላል። ጌታችን ኢየሱስ ክርስቶስ ትላንትና ዛሬ ነገም ያው ነው ይላል። ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብልም አይደለም፣ በዚህ የሚሰሩትም አልተጠቀሙምና ይላል ዕብራውያን ምዕራፍ 13 ቁጥር 8 ላይ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ይላል። አባቶቻችን ያስቀመጡልን ድንበር ምንድን ነው? አባቶቻችን ያስቀመጡልን ትውፊት ምንድን ነው? እንግዳ በሆነ ነገር ላይ የምንወሰደው ለምንድን ነው? እንዲህ አይነት ነገሮችን ሲከውኑና ሲያደርጉ የምናውቃቸው እነማን ናቸው? እዚህ ጋር እኮ ማየት እንችላለን። ተመልከቱት፣ እነዚህ እነማን ናቸው? የእመቤታችንን ልክ እንደዚህ ስታቹ ሐውልት አሰርተው በአደባባይ ላይ ልክ እንደዚህ ተሸክመው ይሄዳሉ። ይሄ ከዛ ኮፒ የተደረገ ነው። ልዩነቱ ምንድን ነው? የእመቤታችን ስላት ነው ስታቹ በሐውልት መንገድ ስላልተቀረጸ ብቻ ነው። ይሄ እኛ ነው ወይ ነገሮችን ሁሉ ከዛ መቅሰም የምንችልበት መንገድ? በጣም የሚያሳዝነኝ ነገር ግን በጣም የሚያሳዝነኝ ሳልናገርም አላልፈው፣ ምናልባት ገና ለገና ነገ ሊጠቅሙን ይችላሉ፣ ነገ ሊረዱን ይችላሉ በሚል አንዳንድ ሰባኪያኖች የጻፉትን ፌስቡክ ላይ ለእነዚህ ሰዎች እጅግ በጣም በሚገርም ሁኔታ እንደ ድጋፍ መስለው የጻፉ በጣም ዛሬ ዝና ያላቸው ስም ያላቸው በጣም ብዙ ሰው ያላቸው ስሙ መጥራት አልፈልግም። እና አንዳንድ ጊዜ ማየት መቻል አለብን። እኛ እህት አብያተ ክርስቲያናት ብለን ስንናገር ለምሳሌ ከእህት አብያተ ክርስቲያናት ኮፕቲክ ኦርቶዶክስ ሊሆን ይችላል። የኮፕቲክ ኦርቶዶክስን ኮምፔር ስናደርገው ምናልባት በደጉማ ልንመሳሰል እንችላለን፣ በእህት አብያተ ክርስቲያናት ልንሄድ እንችላል። በትውፊት ግን ብዙ የማንገናኝባቸው በጣም በርካታ ነገሮች አሉ። ለምሳሌ እነሱ በዝማሬ ላይ ለምሳሌ ፒያኖ ሊጠቀሙ ይችላል፣ እኛ እንጠቀም። ለምሳሌ እኛ ቤተ መቅደስ ስንገባ ጫማችን አውልቀን እንወጣለን እንገባለን። እነሱ ጫማቸውን አያወልቁም፣ ከነ ጫማቸው ይገባሉ። ሁሉም ነገር ከነሱ ኮፒ የምናደርግበት መንገድ ነገ ጠዋት እንዲህ አይነት ነገሮችን ሪሌትድ አድርገን ስንሰራ ወይም ደግሞ ሀሳብ ስንሰጥ የግብፅ ኦርቶዶክስም ልክ እንደዚህ ስዕልን ይዘውት ይመጣሉ። እና አንዳንድ ጊዜ ችግር የለውም ምን አለበት ታዲያ እኛም እኮ ከግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ነን፣ በእምነት አንድ ነን፣ በዶግማ አንድ ነን። በትውፊት ግን በጣም ነው የምንለያየው፣ በጣም ነው የምንለያየው። ስለዚህ ሁሉም ነገር ከነሱ የመጣ ነው። ስለዚህ ዛሬ ይዘው የወጡትም ያያዝ ልደታ ምንም ችግር የለውም በሚል መንገድ አቅጣጫ የተጻፈበትን ጽሁፍ ምናልባት ጸሐፊው መልሶ ቢያየው ቢመለከተው እንዲህ አይነት ነገሮች ክፍተት ይፈጥራሉ። ስህተት ተሰርቷል፣ ስህተት ተሰርቷል። ዳግም እንዳይደረግ እነዚህን መምከር መቻል አለብን። ዳግም እንዲህ አይነት ነገሮች መከሰት የለባቸውም፣ ዳግም እንዲህ አይነት ነገሮች መፈጸም የለባቸውም። አሁንም ቀጣይ የአደባባይ በዓላት ሊኖሩን ይችላሉ። መስቀል እየመጣ ነው፣ ጥምቀት እየመጣ ነው፣ ሌላም ሌላም በዓላቶች ሊኖሩ ይችላሉ። እንዲህ አይነት ነገሮች አደብ ሊገዙ ተው ሊባሉ ይገባል። ዛሬ ዝም ያልናቸው ነገሮች ነገ ነገሮቹን እየቀየሩ በብዙ ነገር መልኩን እየቀየረ ወደ ሌላ አይነት ነገር ሊወስድን የሚችልበት አይነት መንገድ እንዳለ ማመን ያስፈልጋል እንጂ አይ ግብፅም እንደዚህ ነው የሚደረገው እና ምን ችግር አለው? ዲያቆኑ እንደምታዩት መስቀል ይዞ ይወጣል። እዚህ ጋም እንደምታዩት ደግሞ ዲያቆናቶቹ የእመቤታችንን ስዕል ይዘው ይሄዳሉ። በጽጌ ጾም ላይ እመቤታችን ስዕል ከፊት ተደርጋ ዝማሬ እየተዘመረ ይሄዳል። ዛትስ ፋይን። ያና ይሄ እንዴት ምኑ ሊገናኝ ይችላል? ልክ እዚህ ጋር እንደምታዩት በጣም በሚገርማችሁ ሁኔታ እዚህ ጋር ላሳያቸው፣ አንድ ሴቶቹን ተመልከቷቸው፣ እነዚህን ተመልከቷቸው እየዘመሩ እንዴት እንደሚያደርጉት አንድ ነገር ላሳያችሁ፣ ተመልከቱት። ይሄ የቤተክርስቲያኒቱ ታቦት የሚዞርበት ቦታ ነው። ላይክ እንደዚህ ማለት የሚዞርበት ቦታ ነው። ቦታ ልቀቁላቸው። እንዲህ መድረክ መሪው ነው ይህንን የሚለው። ከቲክቶክ የተላኩ መልእክተኞች ናቸው። ቦታ ልቀቁላቸው፣ ከፈት ከፈት ታርጉላቸው፣ ይዙሩ።
እንዴ አውነት መቤታችንን በረከት ለማግኘት ይሄ ነው መንገዱ? መቤታችንስ በዚህ መንገድ ከፍ አድርገናታል ከፍ ለማድረግ ነው ማለት? ምናልባት መቤታችንን ከፍ ለማድረግ እኮ በለቱ የሚቀደሰውን ቅዳሴ ወነተኛውን መብል ወነተኛውን መጠጥ ያስገኘች ኦ ማርያም እንወድሻለን እናፈቅርሻለን ወነተኛውን መብልና ወነተኛውን መጠጥ አስገኝተሽልናል። መቤታችን ለማስደሰት ነጭ እንደለበሱ እነዚህ ወጣቶች መጥተው ወነተኛውን መብልና ወነተኛውን መጠጥ ያስገኘሽልን አንቺ ነው ብለው ከቅዱስ ጋውና ከኮር ደሞ ተሳትፈው ለምን አይሄዱ? ለምን ተሪውና ሾ ፈልጉ? ወነትስ እነዚህ ሰዎች እንደዚህ አይነት ሰዎች ናቸው ወይ? እዚህ ጋር ምን ያያችሁ? በጣም በቲክቶክ ላይ የምትመለከቷቸው የምታያቸው ሰዎች ናቸው እነዚህ። በበጎ አድራጋችን ነው ጋለን የሆነ ነገር ሲሆን ጧፍ ይዘው የሆነ ነገር ሲወጣ ጀስት ግን ሾ አፕ ነው። እኔ አይ ዶንት ማይንድ ፎር ዳት ግን እንደው አንዳንድ ጊዜ የምናደርጋቸውንም ነገሮች ጠንቅቀን ማወቅ መቻል አለብን። እውነት ይሄ ቤተክርስቲያን አስተምሮ ነው ወይ? ሁሉን ነገር በቃ ማለት ሁሉን ነገር ማድረግ ይቻላል ወይ? ብርሃነ ዓለም ቅዱስ ጳውሎስ እኮ ሲናገር ምንድን ያለው? ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈላቸው መልእክቱ ምዕራፍ 1 ቁጥር 6 እስከ 12 ላይ ሁሉ ተፈቅዶልኛል ብሏል። ነጻ ፈቃድ አለኝ ማለት ነው። ሁሉ ተፈቅዶልኛል። ማንኛውም ሰው ፍሪ ዊል አለው፣ ነጻ ፈቃድ አለው። እሳትና ውሃ በፊት ነው፣ አንተ በመረጥከው ጀስደን። አንዳንድ ሰዎች ይህንን ጥቅስ ሊጠቅሱ ይችላሉ። ሁሉ ተፈቅዶ ምን ችግር አለው? ምን አለበት? ለምንድን ይህን ማናደርገው? በምን አለበት መዘዝ በጣም ብዙዎች ወድቀዋል። እሳትና ውሃ አቅርቤ ላለው፣ አንተ በመረጥከው ጀስደን ነው። የሚገርመው ነገር ግን ቅዱስ ጳውሎስ ሁሉ ተፈቅዶልኛል ብሎ አላበቃም። ነገር ግን አይጠቅምም ብሏል። ታዲያ ይበልጥ ማለት አሁን የሚሉት አይጠቅምም፣ ተውት፣ ሁሉ ተፈቅዶልኛል ብቻ ያዙ። ቅዱስ ጳውሎስ መልእክት ግን እንደዚህ አይደለም። ተፈቅዶልኛል፣ ነገር ግን አይጠቅምም። ሁሉም ተፈቅዶልኛል፣ በእኔ አንድ ምስ እንኳን አይሰለጥንም፣ እኔ አንድ እንኳን አይገዛኝም መባል መቻል አለበት። ይህንን ቃል ተግባራዊ ማድረግ ያስፈልጋል። እና አንዳንድ ጊዜ ለበረከት ብለን የምናመጣው ነፍስ የወደደችውን አገኘው ብለን እጃችንን ዘርግተን ነፍሳችን ደግሞ የምትረገምበትንም ነገር እንዳንጨብጥ፣ በተለይ ወጣቶች እናንተ በዚህ በሶሻል ሚዲያ ላይ ያላችሁ ሶሻል ሚዲያ ተጽዕኖ ፈጣሪ ነን፣ በቃ እኛ የሚሰማን አለ የሚከተለን አለን ብላችሁ በእነዚህ ሰዎች ላይ ተስፋ ያደረጋችሁ ሰዎች እንደው ልጓማችሁን ብታስሩት፣ አንዳንድ ጊዜ የምታደርጉትንም ነገር ደግሞ እንደው የቤተክርስቲያኒቷ አባቶችን ማማከር የምትችሉበትን ይህን እያነጻጸረ እናድርጉ አድርጉ የሚላችሁን አይደለም። ነገ ለስራው የሚያበጃችሁን ሰው አይደለም። ትክክለኛ የቤተክርስቲያኒቱን ሊቃውንት ሄዳችሁ አናግራችሁ እንዲህ ብናደርግ ምንድን ነው ችግሩ? ይሄ ያልተለመደ ነገር ነው፣ ለምንድን ነው ይህን የምናደርገው? እና አንዳንድ ጊዜ እኔ እንዲህ አይነት ነገሮችን መተግበሩ ጥሩ ነው ብዬ ነው የማስበው። በጣም ብዙ ሰው በዚህ ጉዳይ ላይ በጣም ብዙ ነገር እያለ ነው። ልጆቹ በጎ የሚሰሩት ስራ ሊኖራቸው ይችላል፣ የሚያደርጉትም ነገር ሊኖር ይችላል። ይሄ ግን አብሶሉትሊ ስህተት ነው፣ የተሰራው ስህተት ነው። ይሄ ስህተት እንዳይደገም እነሱም ሁኔታውን ማየትና መመልከት መቻል አለባቸው ብዬ ለማለት እወዳለሁ። እንግዲህ አድማጭ ተመልካቾቻችን፣ ያው ከዚህ በኋላ እንግዲህ በተከታታይ በየመድረኩ ላይ ኢትዮቤተሰብ ሚዲያ ላይ መተን እንቀርባለን። መልእክቱን ለሌሎች ሼር አድርጎት፣ አንድ ማስታወቂያ አለ፣ እሱን ማስታወቂያ አሰምተን እንለያያለን። ታላቅ መንፈሳዊ ጉዞ ወደ ካይሮ ግብጽ። በመላው ዓለም ለምትገኙ ትውልድ ኢትዮጵያውያን እንዲሁም ኤርትራውያን ለኦርቶዶክስ አማኞች በሙሉ ከጎልጎታ አስጎብኝ ድርጅት ጋር በካይሮ ግብጽ ታሪካዊ ስፍራን ይጎበኛሉ። ይኸውም ቅባ ቅዱስ የሚያወጣውን የእመቤታችንን ስዕል አድህኖ እመቤታችን የተገለጠችበትን የዘይቱን ማርያም፣ እመቤታችን በስደቷ ጊዜ ከልጇ ጋር የሰወረችውን የሾላ ዛፍ፣ ታላቁ የአባ እንጦንስንና የአባ ጳውሊን ገዳም፣ ስጋቸው ያልፈለሰውን የአባ ቢሸንን ገዳም፣ ሰማዕቱ ቅዱስ ጊዮርጊስ መከራ የተቀበለበትን ቦታ፣ ኢትዮጵያዊው የሙሴ ጸሊምን ገዳም፣ ጣፋጭና ሬት የሚያወጣውን ባህር፣ ሙሴ አስርቱን ትእዛዝ የተቀበለበትን የሲና ተራራ፣ ወንጌላዊ ቅዱስ ማርቆስ ካቴድራልን በአሌክሳንድሪያ እና ሌሎችን መንፈሳዊ ስፍራዎችና እንደ ፒራሚድ ያሉትን ታሪካዊ ቦታዎች ይጎበኛሉ። የጉዞ መነሻ ቀን ኦክቶበር 1 መመለሻው ኦክቶበር 12 2024 ሲሆን በኢትዮጵያውያን አቆጣጠር ከመስከረም 21 ቀን እስከ ጥቅምት 2 2017 ዓ.ም ድረስ። ለበለጠ መረጃ በዚህ ስልክ ቁጥር ይመዝገቡ 7034476988 ያሉን ጥቂት ቦታዎች ናቸውና ምርጫው ጎልጎታ አስጎብኝ ድርጅት ይሆን። መልካም እንግዲህ አድማጭ ተመልካቾቻችን ተመልሰን መጥተናል። ወደ ግብጽ ጉዞ ማድረግ ለምትፈልጉ ሰዎች እንግዲህ በማስታወቂያ ላይ ባያችሁት ስልክ ቁጥር መደወል ይችላላችሁ። የጎልጎታ አስጎብኚ መነሻው እንግዲህ ከመላው ዓለም ቢሆንም ያው ዋናው መነሻው እዚህ አሜሪካ ላይ ነው።
ግብጽም እንደዚህ ግሪክም የተለያዩ ጉዞዎችን ለማዘጋጀት የሚጥሩ ናቸው። ከነሱ ጋር መሄድ የምትፈልጉ ሰዎች ካላችሁ በስልክ ቁጥር መደወል ትችላላችሁ። ከዚህ ጋር ተያይዞ እንግዲህ ዛሬ ያየንበት የተመለከትንበትን ሂደትን በተመለከተ በተለይ ቤተክርስቲያናችን ይህንን በዝምታ ማለፍ የለባትም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠቅላይ ዋና ስራ አስኪያጅ ባሉበት ወይም እሳቸው በነበሩበት ቦታ ላይ ሁሉ ነው ይሄ ነገር የተከሰተው። ስለዚህ ኢትዮጵያ ኦርቶዶክስ ቤተክርስቲያንም ስርዓት ማበጀት እንዳለባት፣ በዚህም ላይ ደግሞ ዝምታ መምረጥ ሳይሆን አንዳንድ ጊዜ ወጣቶቹንም መግታት፣ ልጓማቸውን ማሰር፣ ማስተማር ተገቢ ነው ብዬ ነው የማምነው እና በቅንነት ካለማወቅ ሊሆን ይችላል፣ ለመታየት ሊሆን ይችላል፣ ትኩረት ለመሳብ ሊሆን ይችላል። ይሄ ተደርጓል። በዚህ ሂደት ውስጥ ይሄ አግባብም አይደለም፣ ዳግምም እንዳይደገም፣ በሌሎቹም በዓላት ላይ እንዲህ አይነት ነገሮች እንዳይከሰቱ ጥረት መደረግ አለበት የሚለውን በማሳሰብ የዛሬም ፕሮግራሜን በዚህ እቋጫለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ሳምንት። ሰላም ነው።